የአዲስ አበባ ከተማ አስተዳደር ከተማዋን ህጻናትን ለማሳደግ ምርጧ አፍሪካዊት ከተማ ለማድረግ ራዕይ ሰንቆ የቀዳማይ ልጅነት መርሃ ግብርን ነድፎ እየተገበረ ይገኛል። የዚሁ አካል የሆነና ህጻናት በአካልም በአእምሮም ጎልብተው ለቀጣይ ምዕራፍ የሚሸጋገሩበት የቅድመ አንደኛ ደረጃ ትምህርት አንዱ ሲሆን በአዲሱ በጨዋታ የማስተማር የቅድመ አንደኛ ደረጃ ስርዓተ ትምህርት በአሰላና በደብረ ብርሃን መምህራን ኮሌጆች በዲፕሎማ ፕሮግራም የሰለጠኑ መምህራንም ተመርቀዋል። ህጻናትን ሙሉ አድርገን ለማሳደግ በህፃንነት እድሜያቸው ኢንቨስት ልናደርግባቸው ይገባል ብለዋል በምረቃ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ። ህጻናት ላይ ኢንቨስት ካላረግን ቀጥሎ ባሉት ሂደቶች ሁሉ ጎደሎነት ይኖራል። ሙሉ አድርገን ልናሳድጋቸው የምንችለው የህፃንነት እድሜ ላይ ተገቢውን ኢንቨስትመንት ካደረግን ብቻ ነው። ይህ ኢንቨስትመንት አንዱና ዋናው መሰረት የሚገነባበት ደግሞ የቅድመ አንደኛ ደረጃ ትምህርት ቤት ነው። ሀገርን ለመገንባት የሚደረገው ጥረት በሰው ልጅ ላይ በሚደረገው ኢንቨስትመንት የሚለካ በመሆኑ ይህ ትውልድ ላይ የሚደረግ ኢንቨስትመንት አትራፊ እንዲሆን መምህራኑ ትልቅ ኃላፊነት ያለባቸው መሆኑንም ነው ከንቲባ አዳነች የተናገሩት። ለእናንተ ይሄ ትልቅ እድል ነው። ሀገርን የመገንባት አንዱ ትልቁ ስራ የሰው ልጅ ላይ በሚደረገው ኢንቨስትመንት ይለካልና ዛሬ የምንዘራው መልካም ዘር ነገ ጣፋጭ እና ብዙ ፍሬ ሆኖ ይከፍለናል። ሀገርን የምንገነባው ትውልድ ላይ ተገቢውን ትኩረት ስንሰጥ ብቻ ነው። ለዚህ ለትውልድ በሰጠነው ልዩ ትኩረት ወይም ደግሞ ትውልድ ላይ በምናረገው ኢንቨስትመንት አትራፊነት ዋነኛ ባለቤት እናንተ ናችሁ። ህጻናቱ በሁለንተናዊ መስኩ ጎልብተው ጠንካራና ሀገር ወዳድ እንዲሆኑ ብሎም ለቀጣይ ምዕራፍ እንዲሸጋገሩ መምህራኑ የተጣለባቸውን ኃላፊነት ሊወጡ እንደሚገባም ነው ከንቲባዋ ያስገነዘቡት። ሌሎቹ የትምህርት እድሜዎችም ሆነ በማህበረሰቡ ውስጥ ባለው ግንኙነት ጠንካራ፣ ብቁ፣ ሀገር ወዳድ፣ በእውቀት በክሎት የታነጹ፣ በአብሮነት በአንድ ጠንካራ ማህበረሰብ ሆነው የማደግ ስነ ምግባርና እሴት ብቁ ሆነው እንዲወጡ ለማድረግ እዚህ የምንሰራው ስራ ወሳኝ በመሆኑ ምክንያት ስታስተምሯቸው ፍቅር ልትዘሩባቸው፣ ፍቅር ልታስተምሯቸው፣ በአብሮነት ልትገነቧቸው፣ ኢትዮጵያ ሀገራችን የብዝሃነት ባለጸጋ ብትሆንም በአንድነት እጅ ተያይዘን ካልገነባናት በስተቀረ ክብር እንደሌለ፣ ብልጽግና እንደሌለ እየነገራችሁ በሚገባ ትገነቧቸው ዘንድ በዚህ አጋጣሚ አደራ ልላችሁ እወዳለሁ። በጨዋታ የማስተማር ዘዴ የሰለጠኑት ከ2000 በላይ መምህራን የተማሩትን በአግባቡ በስራ መዋልና በእያንዳንዱ የትምህርት አውድ በመመስረት ምዘና በማካሄድ ህጻናቱን ማብቃት ይጠበቅባቸዋል ያሉት ደግሞ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ናቸው። በዲፕሎማ መርሃ ግብር በቅድመ አንደኛ ደረጃ መምህርነት በቅዳሜና እሁድ የሚሰጠውን ትምህርት መርሃ ግብር ላጠናቀቁ 2027 መምህራን በተዘጋጀ የምረቃ መርሃ ግብር ላይ ለመታደም እንኳን ደህና መጣችሁ ለማለት እወዳለሁ። በትምህርት ቤቶች አካባቢ የሚገኙ ግብዓቶችን በመጠቀም የህፃናትን አካላዊ እድገቶችን በሚያጎለብቱ፣ አእምሯዊ እድገታቸውን በሚያፋጥኑ፣ ማህበራዊ ተግባቦቶችን የሚያቀላጥፉና ስሜታዊ እድገታቸውን የሚገልጹ በጨዋታ የማስተማር ዘዴ እንድትተገብሩ እንዲሁም በእያንዳንዱ ትምህርት አውድ በመመስረት ተገቢ የምዘና ሂደት ማከናወን ይጠበቅባቸዋል። ህጻናት ትምህርታቸውን ወደው እንዲማሩና አካባቢያቸውን እንዲያውቁ አዲሱ ስርዓተ ትምህርት ያግዛል ያሉት ተመራቂዎቹ በሰለጠኑበት መስክ ህጻናቱን ውጤታማ ለማድረግ እንሰራለን ብለዋል። ልጆች በምን አይነት ሁኔታ አካላቸው፣ አይምሯቸው፣ መንፈሳቸው፣ ሁለ ነገራቸው ተገንብቶ በጥሩ ሁኔታ እንዲያድጉ በጨዋታ የታከለበት ትምህርት ነው እንድንሰጥ የሰለጠን ነውና ጥሩ ነገር ነው የነበረው ስልጠናው ላይ ማለት ነው። እና ተቀይረን ጥሩ ነገር ይዘን ሊወጣ ነው። ሁሉንም ትምህርቶች ያካተተና የሀገራቸውን ባህል እሴቶች ሁሉ በሚገባ የሚያውቁበት ስለሆነ በዚህ ልክ ልጆቹን ለነገ ሀገር ተረካቢ ህጻናት ጥሩ ህጻናት ልጆች የሚቀረጹበት ነው። እንደሚማሩ ሳይሆን እንደሚጫወቱ አስበው እንዲማሩ አድርገን ማስተማር እንዳለብን ያወቅኩት።
እኔ ልጆችን በበቂ ሁኔታ ለማስተማር መድረስ እስካለብኝ ማድረግ እስካለብኝ ድረስ ቁርጠኛ ሆኜ ዝግጁ ነኝ። የከተማ አስተዳደሩ በሁለት ዙር 3685 የቅድመ አንደኛ ደረጃ መምህራንን አስመርቆ ወደ ስራ አሰማርቷል።